መቶ ስልሳ ሶስት ማለት ምን ማለት ነው አንድ መቶ አይደለም አንድ መቶ እዚች ጋር መቶ ቤት ላይ አንድ ስላለች ስድስት አስሮች አይደለ ስድስት አስሮች እንደገና ሲደመር ሶስት አንዶች ማለት ነው አይደለ ሶስት ቀለሙን ልቀይረው ወደ ሰማያዊ ሶስት አንዶች በጣም ጥሩ ይሄ ማለት 163 ማለት ነው አሁንም ኮ ስሎቹ ላይ 163 ነው ያለን አይደለ ይሄ ማለት መቶ እና ስድስት አስሮች አንድ ሁለት ሶስት አራት አምስት አስሮች እና አንዶች ማለት ነው አይደለ ስለዚህ ይሄ ማለት ነዚ ይሄ መቶ ስድስት አስሮች ሶስት አንዶች እና እነዚህ ደግሞ እነዚህ ሳጥኖቹ ማለት ነው የሚያመላክቱት ቁጥር የሚያመላክቱት ብዛት አንድ አይነት ነው አያችሁ እነዚህ ማለት ነው እና ሶስት አንዶች አሉ ብለናል እሺ ሶስት መቶ ሀያ ስ አሁን እንግዲህ ሲደመር ሶስት መቶ ሀያ አራት ልናደርግ ነው ሶስት መቶ ሀያ አራት ምን ማለት ነው ሶስት መቶዎች ማለት አይደለ ሶስት መቶዎች ሲደመር ሲደመር ሁለት አስሮች ሲደመር ስንት አንዶች አራት አንዶች ማለት ነው አራት አንዶች ይሄም ማለት ከስሎቹ ጋር እኩል እኮ ነው አያችሁ ሶስት መቶዎች አሉ ዚጋም ሶስት መቶዎች አያቹሁ እዚጋ ሶስት መቶዎች በጣም ጥሩ ከዛ ስንት አስሮች ሁለት አስሮች አንድ ሁለት ሁለት አስሮች ከዛ አራት አንዶች ስለዚህ አራት ማለት ሶስት መቶዎች ሁለት አስሮች እና አራት አንዶች እንደማለት ነው ስዕሉም አሁንም የሚያመላክተው ይሄንኑ ሀሳብ ነው ማለት ነው ከዚያስ ይሄ ስል ሶስት መቶዎች ሁለት አስሮች ሁለት አንዶች ማለት ነው እዚህ እኩል ናቸው ማለት ነው እነዚህ እሺ አሁን እንደምር አሁን መደምር ብንፈልግ ምንድን ነው የምናደርገው በመጀመሪያ የአንድ ቤቶቹን እንደምራለን አይደለ ሶስት ሲደመር አራት ስንት ነው አሁንም በሰማያዊ ልጻፈው ሶስት ሲደመር አራት ሰባት ነው አሁንም ሶስት አንዶችና አራት አንዶች ሲደመሩ ምን ይሆናሉ ሰባት አንዶች በጣም ጥሩ እዚህ ጋም ሰባት አንዶች እዛ ጋም ሰባት አንዶች እና አሁን እዚህ ጋር ላይ ሰባት አንዶች ናቸው ያሉን እነዚህን ብንደምራቸው አሁን ያከበብኩባቸውን ማለት ነው ሰባት አንዶች ናቸው አሁን ደግሞ ወደ አስሮቹ እንግባ ወደ አስር ቤት ስድስት አስሮችና ሁለት አስሮች ስምንት አስሮችን ይሰጡናል አይደለ አሁንም ስድስት ሲደመር ሁለት ስምንት ስምንት ስለሆነ እዚህ በጠቅላላ ስምንት አስሮች አሉን ማለት ነው ስድስት ሲደመር ሁለት ስምንት ስለዚህ እዚህ ስምንት ብለን እንጻፈው አሁንም እኮ ስዕሉ ላይ ስምንት አስሮች ናቸው ያሉን አለ አደለ ከላይ ስድስት አስሮች ከስር ደግሞ ሁለት አስሮች በጠቅላላ ስምንት አስሮች አሉን ማለት ነው አሁን ደግሞ ወደ መቶ ቤታችን እንግባ አንድ መቶ ሲደመር ሶስት መቶ ነው ያለን አንድ መቶ ሲደመር ሶስት መቶ አራት መቶ አይደለም አራት መቶ ስዕላችንም ላይ ስንት አሉ ስንት መቶዎች አሉ አራት አይደለ አሁን እኮ እያሰመርኩባቸው ነው አራት አራት መቶዎች አሉ ማለት ነው ስለዚህ አንድ መቶ ሲደመር ሶስት መቶ ምን ይሆናል አራት መቶ ስለዚህ መልሳችን 63 3 ሰባት ነው ማለት ነው ስዕሉን አያችው አንድ አይነት ነው ስዕሉም ይሄንን ነው የሚያሳየን